አቤቱ ጌታ ሆይ በዚህ መጨረሻ ዘመን ነቅተን አንተን የምንፈልግበት ትንቢቶች ተፈጽሞ ያለቁ ባለበት በዚህ ጊዜ አንተን የሚያስብ ልብን ፍጠርልን ጌታ ሆይ አሜን ጦሩ የጦር ወሬው የምጣር ነው መጀመሪያ ጨነፈሩ ማሳያ ነው ማስተንቀቂያ ጦሩ የጦር ወሬው የምጣር ነው መጀመሪያ እርሃብ ጨነፈሩ ማሳያ ነው ማስተንቀቂያ አምልጥ ግባና ወደ መርከቡ እያለ ጊዜ እያለ ድሉ ባለማስተዋል ባለመንቃት በጥፋት ውሃ ተወሰደ አምልጥ ግባና ወደ መርከቡ እያለ ጊዜ እያለ ድሉ ባለማስተዋል ባለመንቃት በጥፋት እንዳትወሰድ በጥፋት እንዳትወሰድ በጥፋቱሃ እንዳትወሰድ ሃሌሉያ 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 ኢየሱስ በቅዱሳን ክብር ታጅቦ በመላእክት ግርማው ተውቦ ይመጣል ጌታ ሊወስደን እምባን ካይናችን ሊያብስልን እምባን ካይናችን ሊያብስልን በቅዱሳን ክብር ታጅቦ በመላእክት ተውቦ ይመጣል ጌታ ሊወስደን እምባን ካይናችን ሊያብስልን እምባን ካይናችን ሊያብስልን ይመጣል ኢየሱስ ይመጣል እነሆ በደጅ ቀርቧል ይመጣል ኢየሱስ ይመጣል እነሆ በደጅ ቀርቧል መቅረዝህን ሙላው ዘይት ተግተህ ጠብቀው ቀን ለሊት መግትህን ሙላው ዘይት ተግተህ ጠብቀው ቀን ለሊት ወንድሜ ጠብቀው ተስፋህን እንዳትለው እህቴ ጠብቂው ተስፋሽን እንዳትይው ኢየሱስ ግን ይመጣል ሊወስደን ኢየሱስ ግን ይመጣል ሊወስደን እንግዶች ነን መጻተኞች ለዚች ምድር
ያልተገባን ኢየሱስ ግን ይመጣል ይወስደን ኢየሱስ ግን ይመጣል ይወስደን